ጠቅላይ ሚኒስትር አብይ አህመድ ጨምሮ የአፍሪካ ህብረትና የአውሮፓ ህብረት ሀገራት መሪዎች ተሳተፉበት የአፍሪካና የአውሮፓ ህብረቶች የጋራ ጉባኤ በቤልጂየም ብራሰልስ እየተካሄደ ይገኛል። ለሁለት ቀናት የሚካሄደው ጉባኤው ያሁኑ ለስድስተኛ ጊዜ ሲሆን የሁለቱን አህጉሮች አጋርነት ለማጠናከር ያለመ መሆኑ ተገልጿል። በአውሮፓ ህብረትና በአፍሪካ ህብረት መካከል የጋራ ተጠቃሚነት ላይ የተመሰረተ ግንኙነትን ለማጠናከር ጉባኤው ትልቅ ፋይዳ እንዳለው በመክፈቻ ስነ ስርዓቱ ላይ ተጠቁሟል። የአውሮፓ ህብረት ኮሚሽን ፕሬዚዳንት እርስላ ቫንደር ላየን አውሮፓ በአይነቱ የመጀመሪያ የሆነ ኢንቨስትመንት ጥቅል ለአፍሪካ መጀመሩን ገልጸዋል። ይህም ጥራት ያለው የመሰረተ ልማት ዝርጋታ በእውነተኛ አጋርነትና ግልጽነት ላይ የተመሰረተ መሆኑን ተናግረዋል። አውሮፓና አፍሪካ የጋራ ራዕያቸውን ለማሳካት ትክክለኛው ጊዜ መሆኑንም ተናግረዋል። And this summit is the perfect opportunity to discuss how we are going to work together. አውሮፓና አፍሪካ የሚጋራቸው በርካታ ራዕዮች አሉ። የመበልጸግ የተረጋጋ ኢኮኖሚ በመገንባት ሁሉንም ተጠቃሚ የሚያደርግ አህጉር መሆንና ሌሎችም። ይህ ጉባኤም እንዴት የጋራ ራዕያችንን ማሳካት እንደምንችል ለመወያየት ትክክለኛው ድል ነው። የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ መሐመድ አውሮፓና አፍሪካ የተለያዩ የጋራ ልማት አጀንዳዎች ቢኖራቸውም በተግባር ያለው አጋርነት ግን ከሚባለው የራቀ መሆኑን ተናግረዋል። ዓለም አቀፍ ለውጦች በከፍተኛ ፍጥነት እየሄዱ ነው ያሉት ሊቀመንበሩ መሬት ላይ በሚቆጠሩ እውነተኛ የልማት አጋርነት ላይ መስራት ወቅቱ ያስገድዳል ሲሉ ገልጸዋል። We must make even more progress. የተሻለ ውጤት ለማምጣት የበለጠ መስራት ይኖርብናል። በጋራ በተስማማንባቸው ጉዳዮች ላይ ኃላፊነት ወስደን መስራት የጊዜው አንገብጋቢ የልማት ጥያቄ ነው። አፍሪካ በአሁኑ ወቅት የተለያዩ አጋርነቶች ያካሄደች ነው። የሀገሩን ኢኮኖሚ ለማሻሻል ቅድሚያ ለሚያስፈልጋቸው ጉዳዮች ቅድሚያ በመስጠት መስራት ይኖርብናል። የወቅቱ የአፍሪካ ህብረት ሊቀመንበር የሴኔጋሉ ፕሬዝዳንት ማኪሳል በበኩላቸው አፍሪካ ለመልማት በመታደርገው የለውጥ እንቅስቃሴ የአውሮፓ ሀገራት ሊያድርጓቸው የሚገቡ ዝርዝር ነጥቦችን ተናግረዋል። ከነዚህ መካከለም በቅኝ ግዛት ወቅት በዘረፋ የወሰዷቸውን የአፍሪካ ቅርሶች መመለስ እንዳለባቸው ጠንካራ መልእክት አስተላልፈዋል። Repatriation of our cultural heritage, returning of African works is a major priority for us. ከአፍሪካ የተወሰዱ ቅርሶቻችንን ልትመልሱ ይገባል። የስልጣኔያችን መነሻና ማሳያ ናቸው። ይህ ሲሆን እውነተኛና ስርዓት ያለው የጋራ ወዳጅነትን እንደገና ለመፍጠር ያግዛል። የአፍሪካና የአውሮፓ ህብረት የጋራ ጉባኤ የሁለቱን አህጉሮች የፖለቲካና የኢኮኖሚ አጋርነት ለማጠናከር የሚያግዝ ሲሆን በአቢጃን ከተካሄደው አምስተኛው የጋራ ጉባኤ በኋላ በኮቪድ ምክንያት ተራዝሞ መቀየቱ ይታወቃል።